የኢትዮ ቴሌኮም ሰራተኞች ዛሬ ወደ መቀሌ መጓዛቸውን ወይዘሪት ፍሬት ታምሩ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ለቪኦኤ ተናግረዋል። በመቀሌ ያሉት የኢትዮጵያ ቴሌኮም አገልግሎት መስጫቃዎች ማከማቻ ላይ ጉዳት መድረሱንና ይህም እንደሚጠገን አስታውቀዋል። ከቴሌ ታወሮች ጋር የሚያገናኙ በርካታ የፋይበር ኬብሎችም ተቆርጠዋል። ይህም ይጠገናል ብለዋል። የመቀሌ ከተማን ጨምሮ በመላው ትግራይ ክልል የቴሌኮም አገልግሎት ለማስጀመር በመቀሌ ያለው ጉዳት መጠን መለየትም አለበት ብለዋል። ጉዳቱ ከፍተኛ ከሆነ አገልግሎቱን ለመመለስ ረጅም ጊዜ ሊወስድ እንደሚችልም ተናግሯል። በሌላ በኩል ሽሬ አካባቢ ያለ ፋይበር ኦፕቲክ ከፍተኛ ጉዳት ደርሶበታል። ጉዳቱ ረጅም ኪሎ ሜትር ስለሆነ ጥገናው እስካሁን እንዳልተጠናቀቀ ወይዘሪት ፍሬት ለቪኦኤ ራዲዮ ጣቢያ ገልጸዋል። የፌደራል ፖሊስ ኮሚሽን ኃይል ዛሬ መቀሌ ከተማ መግባቱን አሳወቀ። መቀሌ የገባው የፌደራል ፖሊስ ኮሚሽን ልዩ ኮማንዶና የወንጀል ምርመራ ቡድኑ ነው። የፌደራል ፖሊስ ከሀገር መከላከያ ሰራዊት ጋር በመቀዳጀት በሕግ የሚፈለጉ የህወሓት ተፈላጊ አባላትን ማደን መጀመሩንም ገልጿል። የኮማንዶ ቡድኑ በመቀሌ ከተማ በሚያደርጋቸው አሰሳዎችና የተለያዩ ኦፕሬሽኖች እንዲሁም በወንጀል ምርመራው ቡድኑ የሚገኙ ውጤቶችን በቀጣይ ለህዝብ ይፋ ይደረጋልም ተብሏል። የተባበሩት መንግስታት ድርጅት በሱዳን የሚገኙ የኢትዮጵያን ስደተኞች ለመመለስ የኢትዮጵያ መንግስት የሚያደርገውን ጥረት እንደሚደግፍም ገልጿል። የተመድ የስደተኞች ጉዳይ ከፍተኛ ኮሚሽነር ፊሊፕ ግራንዲ ከሲኤንኤን ጋር በሱዳን የሚገኙ ኢትዮጵያውያንን በተመለከተ ቆይታም አድርገዋል። ኮሚሽነሩ በሱዳን የስደተኞች መጠለያ ጣቢያ በመገኘት ያለውን እንቅስቃሴ ተመልክቷል። ከሲኤንኤን ጋር በነበራቸው ቆይታ እንደገለጹት የኢትዮጵያ መንግስት ስደተኞችን በማስተናገድ ረገድ አውንታዊና የሚደነቅ ታሪክ አለው። በነበረው የህግ ማስከበር ዘመቻ ወቅት በርካታ ኢትዮጵያውያን ድንበር አቋርጠው ሱዳን መግባታቸውን አስተውሰው በጉዟቸው በየትኛውም ግጭት ወቅት እንደሚደረገው በየቦታው ኬላዎች እንደነበሩ ገልጸዋል። የነበረው ውጥረት በአሁኑ ወቅት በምዕራብ ኢትዮጵያ ወደ መረጋጋት እየተመለሰ በመሆኑ ቀደም ሲል ከነበረው የስደተኞች ቁጥር አንጻር እየቀነሰ መምጣቱን ተናግረዋል። የኢትዮጵያ መንግስት ቀውሱን በመሸሽ የተሰደዱትን ዜጎች ለመመለስ እየሰራ እንደሚገኝ ጠቅሰዋል። የተመድ የመመለስ ጥረቱን እንደሚደግፍም አስታውቀዋል። የተሰደዱት ሰዎች አብዛኞቹ አርሶ አደሮች በመሆናቸውና ወቅቱ የምርት መሰብሰቢያ መሆኑ ከፍተኛ ችግር ውስጥ ሊወድቁ እንደሚችሉም ገልጸዋል። ስደተኞቹ ወደ አገራቸው እንዲመለሱ የኢትዮጵያ መንግስት ምቹ ሁኔታ ለመፍጠር የሚያደርገውን ጥረት እናግዛለንም ብለዋል። ወደ ሱዳን የሚሰደዱ ኢትዮጵያውያን ቁጥር በእጅጉ መቀነሱን የዓለም አቀፉ ስደተኞች ኮሚሽን ገልጿል። የዓለም አቀፉ የስደተኞች ኮሚሽን ኮሚሽነር ፊሊፕ ግራንዴ ለሲኤንኤን እንደገለጹት በኢትዮጵያ አሁን ያለው ሁኔታ ወደ መደበኛ ሁኔታ በመመለሱ ወደ ሱዳን የሚሰደዱ ኢትዮጵያውያን ቁጥር በእጅጉ ቀንሷል። በሱዳን የሚገኙ አብዛኞቹ ኢትዮጵያውያን ስደተኞች ወደ አገራቸው የመመለስ ፍላጎታቸውም ከፍተኛ መሆኑንም በሱዳን ባሉ መጠለያዎች ባደረጉት ቆይታ ማረጋገጣቸውን ኮሚሽነር ፊሊፕ ግራንዴ ከሲኤንኤኗ ቤኪ አንደርስ ጋር ባደረጉት ቆይታ ተናግረዋል። የሚሰደዱ ሰዎችን ለማቋቋምና ወደ ነበሩበት ለመመለስ የኢትዮጵያ መንግስት ዝግጁ መሆኑን የኢትዮጵያ ጠቅላይ ሚኒስትር እንዳረጋገጡ ኮሚሽነሩ ተናግረዋል። እነዚህ ስደተኞች በመኸር ወቅት የተሰደዱ በመሆኑ ድርጅታቸው እንዲሁም የኢትዮጵያ መንግስት ወደ ነበሩበት ቦታ በመመለስ አስፈላጊውን ድጋፍ እንደሚያደርጉላቸው ኮሚሽነሩ ገልጸዋል። በመቀሌ ከተማ የሀገር መከላከያ ሰራዊት የማያውቀው የመሳሪያ ማከማቻ ዲፖው ተገኝቷል። የልዩ ዘመቻ ሁለተኛ ብርጌድ ሶስተኛ ሬጅመንት አዛዥ ሌተናል ኮሎኔል ሳድቅ አህመድ እንዳሉት መቀሌ ላይ መከላከያ የማያውቀው የመሳሪያ ማከማቻ ዲፖ ተገኝቷል። የደብረ ጽዮን ቡድን ውጊያውን መቋቋም ሲሳነው ትጥቁን እያራገፈ ፈርጥጧልም ብሏል። ከዚህ ውስጥ ሰራዊቱ የማያውቀው የተለያዩ የጦር መሳሪያዎች የተከማቹበት ዲፖ ተገኝቷል ብሏል። የሰሜን እዝ አመራሮችን ጠይቀን ስለ ዲፖ እንደማያውቁ ገልጸውልናል ያሉት ኮሎኔሉ በቀጣይም ተመሳሳይ የመሳሪያ ማከማቾችም ሊገኙ እንደሚችሉ ገልጸዋል። በመሆኑም እነዚህ ከቀላል እስከ ቡድን መሳሪያዎች ወንጀል እንዳይፈጸምባቸው የፍተሻ ስራው ተጠናክሮ ይቀጥላልም ነው ያሉት። የእስራኤል ምክር ቤት አባላት ፓርላማውን ለመበተን የሚያስችለውን ከፍተኛ የድጋፍ ድምፅ ሰጥተዋል። ፓርላማው እንዲበተንም
የመጀመሪያው ዙር ከፍተኛ ድምጽ ተገኝቷል ተብሏል። ከጠቅላይ ሚኒስትር ቤንያሚን ናታንያው ጋር ስልጣኔ መጋራት ስምምነት የገቡ የአገሪቱ መከላከያ ሚኒስትር ቤኒ ግራንትዝ ድጋፍም ነው ውሳኔው ያለፈው። በትላንትናው ዕለት ውሳኔ የተላለፈበት የፓርላማ ይበተን ረቂቅ እንደገና ክንሴት ተብሎ ለሚጠራው የአገሪቷ ፓርላማ ለግምገማ መቅረብ አለበት። ፓርላማውም ገምግሞ በአዲሱና ቀጣዩ ምርጫ ላይ ውሳኔ ያሳልፋል። በዚህ መሰረት እስራኤል በሁለት ዓመት ውስጥ አራተኛ ምርጫዋንም ታደርጋለች ተብሏል። ብሪታንያ ፋይበርና ባዮንቴክ የተሰኙ የኮሮና ቫይረስ ክትባቶች ጥቅም ላይ እንዲውሉ ፍቃድ ሰጠች። ብሪታንያ የኮሮና ቫይረስ ክትባት ጥቅም ላይ እንዲውል ፍቃድ ስትሰጥ ከምዕራባውያን አገራት መካከል የመጀመሪያዋ ያደርጋታል ነው የተባለው። ይህ ክትባት 95 በመቶ ፈዋሽነቱ የተረጋገጠ መሆኑ የብሪታንያ የበሽታ ተቆጣጣሪዎች ገልጿል። ክትባቱ በቀጣዩ ሳምንት ለብሪታንያውያን ይሰጣል ነው የተባለው። የብሪታንያ መንግሥት 20 ሚሊዮን ሰዎችን መከተብ የሚችል 40 ሚሊዮን መጠን ያለው ክትባት ማዘዙ የተሰማ ሲሆን 10 ሚሊዮን ያህሉ በቀናት ውስጥ እንደሚረከቡ ይጠበቃል። አብዛኛውን ጊዜ አንድ ክትባት ከሐሳብ ጀምሮ ወደ ተግባር እስከሚገባ ዓመታት የሚወስድ ሲሆን አሁን ይፋ የሆነው ክትባት በአስር ወራት ውስጥ በመጠናቀቁ ታሪካዊ ነው ተብሎለታል። ክትባቱን በመጀመሪያ ዙር የጤና ባለሙያዎችና እርሚያቸው ከ80 ዓመት በላይ የሆናቸው የሚወስዱት ሲሆን በሁለተኛው ዙር እርሚያቸው ከ50 ዓመት በላይ የሆናቸውና የጤና እክል ላለባቸው ወጣቶች ይሰጣል ተብሏል። እንዲሁም በቅርቡ የሞደርናና ሌሎች የኮሮና ቫይረስ ክትባቶችም ፍቃድ ሊያገኙ እንደሚችሉ ተሰምቷል።